ሴት አሁን በዋነኝነት መጀመሪያ መወደዷን ሁሌ አሹራንስ ትፈልጋች ሁሌ ሁሌ ነው ምልን የትኛውም ሴት ጠይቃት እንደ አንዴ ወድጃት አለ ወድጄ ነው ያገባውሽ ያኔ ስንጋባ አንዴ ወድጄሽ አለ ብዬሽ አለ የተቀየረ ሀሳብ የለኝም በቃ እንዳለው ሰው አይደለም ሁሌ ሁሌ አይ ዩ ሁሌ አንቺ አንደኛ ነሽ ሁሌ ከአንቺ ውጪ መባል ትፈልጋለ ትውልድ የመተኪያው አይንን በአይን የማያ መንገዱ በእርግጥ የጣፈጠ ወሲብ ማድረግ አለማድረግ ልጅ ለመውለድ መሰረት አይደለም እንዲሁ ዝም ብሎ ከወንዱ ወገብ አብራክ ከሴቷ እንቁላል ካለ ብቻ ልጅ ይወልዳል ይህንን እየተናገርኩ እያለ ግን መጀመሪያ አንተን ስታተስ ማወቅ እፈልጋለሁ ተክ አግብታል አሁን ቅድም በስራ ጎጆ ወጥታል በኑሮስ ሴቶች ብዙ ጊዜ ስለ ወንድ ጓደኛቸው ቁጭ ብላው እንትን ያወጣሉ እንደዚህ ይሄ ወይኔ የፌቢ ቦይፍሬንድ ዋሲያምር በቃ ጸጉሩ ምናምን ብጫ ነው የሆነ ደግሞ ቦታ የሄዱና ወይኔ ብጉር አለበት ብቻ እማይ እንዲ ቁጭ ብለው ተሰባስበው እንትን ይላሉ ግምገማ ያደርጋሉ ያኔ ይመስለኛል እቺ የኔዋ ፍቅረኛ የነበረችው ህይወት በዛ መድረክ ላይ ግሬስ አጥቼባታለሁ ወሲብን ብቻ እንትን አድርገ ትኩረት አድርገ ትዳር የምትይዝ ከሆነ እመነኝ የሆነ ችግር ባጋጠመ ሰአት ከሚስት ውጭ ለመሄድ ወይም ከባሏ ውጭ ለመሄድ ምክንያት አገኘች ማለት ነው ትዳር ግን እሱ ወይ ትዳር ብዙ አይደለም ግን በፍቅር ውስጥ ሀብት ነው መልክ ነው ወሲብ ነው ዋና መተሳሰሪያ ገመዱ የገረመ እንደሆነ ተቃል ለጌጥ ከተፈለገ ሰው ያው ለጌጥነት ብቻ ነው ሊያገለግል የሚችለው አሁን ለጌጥ የፈለከውን ሰው በኋላ አልተንከባከበኝም ወሰለተብኝ ምናምን ቢል እኔ አልሰማ እንደ አማካሪ ምክንያቱም መጀመሪያውንም ሰው ለጌጥ ትዳር ስታስብ እጮኝነት ልታስብ ጌጥ ነው ወይ የምትፈልገው በጊዜው ደነገጥኩ በኋላ ግን አስተምራኝ ነው የሄደችው ቅድም እንዳልሽው እየእያንዳንዱ የራሱ የሆነ መስፈርት ይኖረዋል አደለ ፕራዮሪቲ ነገር ይኖረዋል በቃ ከቦይፍሬንዱ አሁኑ የብረት ብረት መዝጊያ የሚሆን ባህል እንደዛ እንደ ያን መስፈርት አላሟላላት ይሆናል ግን ያ ያለችኝ ስቲል በአይምሮ አለ አስተምሮኝም አልፏል እኔ ኮ ፈልጌ አይደለም እሱ ይፈልጋል እኔ ማዘዝ አንችልም እኮ ተፈጥሮ እኮ ነው ፍቅር ይሉኛል አንደርስታንድ አረጋለሁ አንዳንዴ በጣም አዝ ነው ወንድ ልጅ ወይም ከእሷ ጋር ተገራጅቶ እንኳ አብሮ ሴተኙ ሊፈልግ ይችላል እሷ ግን ፍጹም ሎክ ካረገችው ከቆለፈችው ሴት ዋንስ በቃ ተቆልፏል ነው መጠየቅ በሌለበት ሰአት ማድረግ በሌለባቸው ሰአት ሊያስታርቃቸው ሊያግባባቸው የሚችል ሀሳብ ትሰጫቸዋለች ወይ እንዲ ውበት ከዚህ ነው የሚጀምረው እንዲ ነው ከሚጀምረው ይሄን መቀበል ያለብሽ ከሚል ባለፈ ጸባቸው ይሄ ሁኖ ከመጣ በግልጽ አንቺ አንድ ቪዲዮ ላይ ስታወሪ ስላየውሽ ነው ጥያቄ ያለ ሰው ወቅ ይሞሟል እውነት ነው እነዛ ላለደግሞ ምን አይነት አባባል አለመሰለሽ ጡትና መንግስት መውደቁ አይቀርም ይባላል እንዴት ናችሁ ይሄ እግረኛው ሚዲያ ነው ተክለ ሀይማኖት አዳነ ነኝ ሰብስክራይብ አድርጋችሁ በሼርና ላይኩም ጀምሩ የዛሬ እንግዳዬ ፍቅር ይበልጣልናት የህይወት ጉዳዮች ላይ ከልደት እስከ ሞት ባሉ ጉዳዮች ማለት ይቻላል ስለ ፍቅር ስለ ጉዳይ ደግሞ ህይወትንስ እንዴት በቀና መንገድ መምራት ይቻላል ነው በአብዛኛው ስራዋ ኢትዮጵያን ታቀናለች ማለት ነው ዛሬ ስለ አንዳንድ ጉዳዮች ስለምትሰራቸውም ደግሞም ስለ እግረኛው ሚዲያም ስለ ብትነገረኝ ብትነግረኝ ደስ ይለኛል ብታማክረኝ ስለ እሱ ላወራት የእግረኛው ሚዲያ እንግዳናት እኔና ፍቅር ከእናንተ ጋር ነን እናንተ እኛን ምሰሉ ፍቅር ይበልጣል ይሄ ምን ይላል እግረኛው ሚዲያ እንኳን በደህና ወደ እግረኛው ሚዲያ መጣሽ ታንክ ዩ ተክለ ቆየኸኝ ስላየው ደስ ብሎኛል በጣም ደስ ብሎ የኔው ደግሞ በቃ ዝም ብሎ ይልሽ የሚዳሰስ ደስታ የሆነ ግዛፍ ሰርቶ ያለ ማለት ነው ስላገኘዎች ደግሞ ደስ ብሎኛል በጣም አመሰግን ሻለሁ እንዴት ነሽ ግን ደና ነኝ ተክልዬ እኔ ደስ ብሎኛል በነገራችን ላይ በአዲስ አይነት ጅማሩ ነው ደግሞ ያየው እና በጣም ደስ ብሎኛል እንኳን ደስ ያለ የሚዲያ ስም ያምራል በፊት ያው የኔታ ነበረ ደግሞ ሰፋ ብለ በስራ ጎጆ ወተ እግረኛው የሚል ሚዲያ አቋቁማል ሎጎ ሁሉም ነገር ደስ ይላል እና እንኳን ደስ ያለ እንኳን አብሮ ደስ ያለን እግረኛው ስል ግን ይሄን የትራፊክ የመንገድና የእግረኞችና የመኪና ነገር ትዛላለሽም እኮ ልጠይቅ ነበር እግረኛው ምን ማለት ነው ሎጎውንም ሳይ የሆነ ሰው እየተራመደ ነው እና ምን አስበ ነው ይሄንን ስም ያወጣው ሎጎስ ምንድን ነው ገምች እስኪ ግን እውነት ለመናገር እግረኛውን ሚዲያ ስሙን ስንሰጠው ከዚህ ከግዘፍ ከሚነሳው ከፊዚካል እግር ጋር ብቻ ሳይሆን መጽሐፍ ቅዱስ ላይ ያለ ነው መልካም ዜናን የሚያመጡ እግሮች ያማሩ ናቸው ይላል ስለዚህ ሚዲያ ደግሞ በባህሪው ዜናዎቹን ፕሮግራሞችን እውነትን ፈልጎ ማምጣት ነው ስለዚህ የእውነት ምንጭ ነን የመልካም ዜና ብስራት ነን ለማለት ነው በጣም ወሳኝ ነው ለምን እንደሆነ ታቃለ ያለንበት ወቅት አሁን ላይ ብዙዎቻችን የምስራች ይናፍቀናል መልካም ዜና ይናፍቀናል በየጊዜው የምንሰማው ነገር የሚያሳዝን ነው ስለዚህ ይህንን የምስራች የሚያሰማን ሚዲያ ከተገኘ ያሳየው ነው ጠብቁ ጠብቁ ትምህርታዊም እንትን ነገር ምሰራሉ ለማንኛውም ዛሬ ወደ ዋንዋነው ወደ መጣንበት ስለ ፍቅር ስለ ህይወት ለማማከር ብዙ ጊዜ ሰዎች ሪሌሽንሽፕ ትዳር ጭኝነትን ለመጀመር ቅድመ ሁኔታ ያስቀምጣሉ ወደ ሙያሽንም ጣብዬ ነው ወደ ዋናው ግን በፍቅር ውስጥ ሀብት ነው መልክ ነው ወሲብ ነው ዋና መተሳሰሪያ ገመዱ አንድ ሰው መጀመሪያ ለመቀራረብ መቅደም ያለበት የትኛው ነው ከተቀራረቡና አንድ ከሆኑ ደግሞ ምናልባት ላለመለያየት ራሱ እንዲም ልጅ ነው ብዙ ጊዜ በእኛ ባህል እረ ልጅ ማሰሪያው ረ ልጅ ገመዱ ዙረው ይገናኛሉ ርቀው ቢሄዱ እንደዚህ ይባላል ልጅ ያገናኝሻል መሀል ላይ ለልጄ ብዬ ነው ምኖረው ይላሉ ብዙ ጊዜ እናት ወላጅ ወይም ሁሉ ወላጆች ምን ማለት ነው ህይወት እንኳን ሳይመቻቸው እየተጠበሱ ለልጆ ብዬ ይላሉ ይሄ ለልጆቻቸው እየነገሩ ሁሉ ነው የሚኖሩት እኔ እኮ ለእናንተ ብዬ ነው እንጂ አባታችሁ ተመችቶኝ አደለም እናታችሁ ተመችታኝ አደለም ይባባላሉ ብዙ ጊዜ ግን በህይወት ውስጥ ወሳኙ ነገር ለህይወት ለሁለቱ መግባባት እየተነፋፈቁ ለመኖር ወሳኞቹ ምን ምንድን ናቸው በአንቺ የስራ አጋጣሚ ስሚመጡ በአብዛኛው የምትጠየቂያቸው የምታማክሪያቸው ነገር እንደት ነገር የሚየ ነው ጥሩ ጥያቄ ነው ተክሌ እኔ ትልቁ ፍቅር ግንኙነት ስንጀምር ትልቁ መስፈርት መሆን አለበት ብዬ ማስበው በእርግጥ አንድ ነገር እኔ ሁሌ ስንናገር ሂሳብ ሊመስል ይችላል ካልኩሌሽን ያለው ግን ፍቅር ቀመር የለውም እና እኔ የምናገረው ነገር አንዳንዴ አንድ ሰው ላይ አይችልም ስለዚህ ይህንንም ታሳቢ በማድረግ ማለት ነው ግን እንደ አጠቃላይ ሰው የፍቅር አጋር ወይም እጮኛ አድርጎ መምረጥ ያለበት ሰው አክሴፕት ማድረግ የሚችለውን መቀበል የሚችለውን ከነጉድፉ ከነንከኑ መያዝ የሚችለውን ሰው መሆን አለበት ያለበለዚያ ማንም ፍጹም የለም እንደውም ሰው ፍጹም በሆነ ሁኔታ ፍጹም ያልሆነ ፍጥረት ነው ይባላል እግዜር ነው ፍጹም የሆነ ምንም ምን ከኔል የለው ስለዚህ አንተ ለ አመት ሙሉ ሀያ 20 አመት ሙሉ በተለየ ባክግራውንድ በተለየ አስተዳደግ በተለየ የህይወት ልምድ ኖሮ ሌላ ሰው ወደ ህይወት ሲመጣ እሱም ደግሞ እንዳንተ የተለየ እንደሆነ መረዳት አለብ ስለዚህ አይደለም እንደዚህ የተለያየ ቀርቶ አንድ ቤት አድገ እንኳ ምን ያህል ጊዜ ነው ከእህት ጋር ከወንድም ጋር ስለዚህ እግርም ከግርጋ ይጋጫል ትልቁ ነገር ፋሚሊ ላይ ስቲክ እንድናረግ የሚያረገን እንድንቆይ ከቤተ ዊ ሰለቻይን ብለን እንዳንወጣ የሚያረገን ስለምንዋደድ አክሴፕት ስለተደራረገን በቃ ወንድሜ ነው እቴ አልሄድም ብለን ስለምናስብ ነው እጮኝነትም አክሴፕት እስከ መጨረሻው ከነ ችግሩ ከነን የምትቀበለው ሰው መሆን አለበት ገንዘብ የጠቀስካቸው ነገሮች የወሲባዊ ጉዳይ እንዲሁም ሌላ ሌላ ነገር እውነት ለመናገር አንዳንዱ እንደውም እኔ ቶፕቴ ነው እጭ በትለኝ የማናስገባው ነገር ነው ወሲብንም አንዳንዱ ነው ያልኩት ለመሰለ የሰው ፕራዮሪቲ ይለያያል እውነት ለመናገር ግን አሁን አንዳንድ ሰው ወሲብ ፈልገ የምትገባ ከሆነ ካጣው ትወጣለ አሁን ለእኔ ትዳር ላይ የእሱ ችግር አጋጠመኝ ተብሎ የሚወጣ ከሆነ እውነት ትዳር እሱ ብቻ ነው መታው ግን ያውቃሉ አንቺ አሁን እዚ የተያያዘ ጥያቄ ልጠይቅ ነው ለምሳሌ እኔ አሁን በሪሌሽንሽፕ በትዳር ውስጥ ትልቁ በፍቅር አብሮ ለመኖር ተሳስቦ ተረዳድቶ ለመኖር እኮ ለአንድ ወንድ እህትም እናትም አለው ለአንዲት ሴት ደግሞ ወንድምም አባትም አላት ከወንድምም ከአባትም ከእህትም ከወንድም የማያገኙት ነገር ስላለ ነው ተፈላልጋው ተፈቃቅዳው ወደ አንድ ወደ መሆን በአንድ ጥላስር በአንድ ጎጆ ስር የሚኖሩት ማለት ነው ስለዚህ የመጡበት ደግሞ ትውልድ የመተኪያው አይንን በአይን የማያ መንገዱ በእርግጥ የጣፈጠ ወሲብ ማድረግ አለማድረግ ልጅ ለመውለድ መሰረት አይደለም እንዲሁ ዝም ብሎ ከወንዱ ወገብ አብራክ ከሴቷ ምንቁላል ካለ ብቻ ልጅ ይወለዳል እሱ ችግር የለውም ግን መጣጣም የሚባለው ብዙ ትዳር ለመፋታቱ ትዳር ለመፋታት የግዳ ለመጣጣ ብቻ አይደለም ቤት ካጣው ከባሏ ካጣቸው ከሚስቱ ካጣው ይወጣል አደለ ያ ደግሞ ምን ይሆናል ዝሙት ይሆናል ውስልትና ይሆናል ስለዚህ ለመፋታት ምክንያት ይሆናል ማለት ነው እና ትልቅ ነገር አደለም ወይ ዋናው እንደው አንዳንዶቹን አላስገባቸውም የየሰው ሰው ይለያያል ስትይኝ ኖ የሁሉም ነው ልልሽ ፈልጌ ነው እኔ ደግሞ ለምሳሌ ትዳር ወሲብ ብቻ ቢሆን ኦኬ ግን አይደለም ቢሆን እኮ ደስ ይላል ግሉ እኮ ነው እንደ ማጣበቂያ ማለት ነው ትዳሩ ፍሌቨር እንዲኖረው ጣም እንዲኖረው ኢቨን የተለያዩ ኢሾዎች ችግሮች ኖረው እንኳ በወሲዋ ግንኙነት ደስተኛ ከሆንክ እንደምንም እንድትሞክር ነገሮችን ሶልቭ እንድታደረግ ምናምን ሊያደረግ ይችላል ግን ይሄ ማለት ትዳር ወሲብ ነው ወይ ነው አሁን ችግሩ ፆታዊ ፍቅርን ከወሲብ ጋር አቆራኝቶታል ብዙ ሰው አሁን ፍቅር ራሱ አሁን ቅድም አልክ ለእናቴን የሚኖረኝ ፍቅር ወይም አንድ ወንድ ለእናቱ ያለው ፍቅር ለሚስቱ የሚኖረው ፍቅር የተለያየ ነው ግን ሴክስ ስላለበት ብቻ አይደለም የተለየ ፆታዊ ፍቅር ሲባል ወሲብ ብቻ አይደለም ከዛ ያለፈ ነው የሆነ ኮ ኢቭን ከተቃራኒ ጾታ ጋር ራሱ ልጆች እያለን ስንቀመጥ ለምንድን ነው ልባችን የሚመጣ ምንም እኮ ግንኙነት ስላለን አደለም ጀስ ደግሞ ተፈጥሮ ነው የራስ የሆነ ሰው ሲኖር ደግሞ ስለተኛም ብቻ አይደለም ያ ሰው በተለየ ሁኔታ ነው የምታፈቅረው ዲፋይን ይሄ ለመተርጎም ራሱ የሚከብድ ነው ስለዚህ አሁን ለምሳሌ መተማመን ባለበት መቀባበል ባለበት መነጋገርና መግባባት ባለበት መተጋገዝ ባለበት ህልምን አንድ ላይ ለመኖር መሞከር ባለበት እንደው ሌትሴ በተለያየ ምክንያት በበሽታን በምንም ወሲ ጎደለ ችግር መጣ ስለዚህ ያ ሰው ከትዳሩ ውጪ ለመሄድ በቂ ምክንያት ሊሆን ይችላል ወይ ነው ወሲብን ብቻ እንትን አድርገ ትኩረት አድርገ ትዳር የምትይዝ ከሆነ እመነኝ የሆነ ችግር ባጋጠመ ሰዓት ከሚስት ውጪ ለመሄድ ወይም ከባሏ ውጪ ለመሄድ ምክንያት አገኘች ማለት ነው ትዳር ግን እሱ ነው ትዳር ብዙ አይደለም ወይ ልክ እንደ አምብሬላ ይመስለኛል አምብሬላ ማለት ዣንጥላ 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 ሆኖ በስርዓት ቅርጹን ይዞ ለመቀመጥ የተለያዩ መስመሮች ብረቶች አሉት እነዛ ብረቶች ለምሳሌ ትዳርን እንደ ዣንጥላውን እንውሰድና መግባባት መነጋገር መከባበር መተሳሰብ መቀባበል ከዛ ወሲብ ምናምን የሚለው ይኖር አንድ ወሲብ ስለወጣ ያ ዣንጥላ ተበላሸ ማለት ነው ስቲል የሚይዙት ነገሮች አሉ ሙሉ ቢሆን እሺ የተጨማደደ ይሆናል እየተወሰነማ ኦፍኮርስ ምንም አይነት ኢምፓክት አይኖረውም ደስተኛ ነው የምትሆነው እሱ ጎደለ መጣ ምንም ማለት አይደለም አደለም ይሄ ማለት ግን ትዳሩን በቃ አለቀ ፊክስ ይደረጋል እኮ ኮ አንዷ አንትን ብትባል እኮ ትገጠማለች በተለያየ መንገድ ማለት ነው እንጂ በቃ ትዳሬ እዛ ጋር አለቀለት ወይም ደግሞ ኖ የምፈልገውን እየሰጠሽኝ አደለም ስለዚህ ሌላ ሴት ጋር ለመሄድ ምክንያት አገኘው ግን ማለት አይቻልም መታከም ይችላል በመነጋገር ፊክስ ሊደረግ ይችላል እንደ እኔ ፐርሰናሊ ወደ ራሴ ላምጣው በሌ ኢቭን መጨረሻው እንኳ ታክሞ የሚድን እንኳ ባ እኔ ትዳሬን ወሲብ ብቻ ጎደለ ብዬ ልተወዋልችላል ምክንያቱም ትዳሩ ከዛ በላይ ነው የፈለግኩት እሱም ብቻ ከሆነ ኦኬ ሊያለያየኝ ይችላል ግን ትዳር እሱ ብቻ ነው የሚለው ጥያቄ ነው ስለዚህ ሰው መጀመሪያ ይሄ በትዳር ላይ የሚኖረውን ይሄ ኤክስፔክቴሽን ወይም የሚጠብቀውን ነገር አስተካክሎ ይግባ ምክንያቱም አንድ ጎደለ የሆነ ነገር ጎደለ ተብሎ አይሮጥ ይህ ትልቅ ተቋም ነው አንተም ይሄ ምንም ቢሆን ሁላችንም በተወሰነ መጠን መንፈሳዊ ነገር እንቀበላለን የመጀመሪያ ተቋም ነው ጊዜሩ አቋቋሙ ነው ሰው ራሱ አደለም አዳም አደለም ክሬት ያደረገው ያንን ኢንስቲቱሽን ስለዚህ ዋጋውን ለምናሳጠዋለን ነው ይህንን እየተናገርኩ እያለ ግን መጀመሪያ እንተንስታተስ ማወቅ እፈልጋለሁ ተክሌ አግብታል አሁን ቅድም በስራ ጎጆ ወጣል በኑሮስ በዚሁ ልታማክርኝ ማለት እውነት ነው ልወቅ ብዬ ነውበጣም ግን የምን ይመስል ያላገባ ነው የሚመስለው ላጤ ነው የሚመስለው የትኛው ነው የሚመስለው ለማል አይ ደስ ይላል በዚሁ አጋጣሚ ወደፊትም እንዴት አይነት እጨኛ መያዝ ስፈልግ ም ምን አይነት መስፈርት ትቼ ምን አይነት መያዝ እንዳለብኝም ልትመክሪኛ ያስበሽ ይመስለኛል ደስ ይለኛል እኔ የሆነ ጊዜ ትዝ ይለኛል ህይወት የምትባል ጓደኛ ነበረችኝ ፍቅ የፍቅር ጨዋታውን ጀምረን ነበረ እና የተወሰነ ጊዜ አብረን ቆየን በኋላ ይመስለኛል ይቀስ እያልኩ ስረዳው ነው እንዴት እንዲህለች ብዬ በኋላ መነግረሽን ታሪክ ሴቶች ብዙ ጊዜ ወንዶችም ያደርጋሉ አልፎ አልፎ ለነገሩ ሴቶች ብዙ ጊዜ ስለ ወንድ ጓደኛቸው ቁጭ ብላው እንትን ያወጣሉ እንደዚህ ወይኔ የፌቢ ቦይፍሬንድ ዋሲያምር በቃ ምናምን ብቻ ነው የሆነ ደግሞ ቦታ የሄዱና ወይኔ ን ብጉር አለበት ብቻ እማይ ቁጭ ብለው ተሰባስበው እንትን ይላሉ ግምገማ ያደርጋሉ ያኔ ይመስለኛል እቺ የኔዋ ፍቅረኛ የነበረችው ህይወት በዛ መድረክ ላይ ግሬስ አጥቼባት አለሁ ኔ ወይ ተነስቶ ሙድ ተይዞባት ታልፏል በኋላ የገባኝ ው የእሷ እንኳን በቃ እንደዚህ ዝም ብሎ መክራንች የሚሄደ እንደዚህ ብለዋታል እና እነሱ ጓደኞቻቸው ጋር ሆነው መታያ የሆነ ቦይፍሬንድ አላቸው መታያ ማለት አሁን እኔ ከአንድ በጣም ከታወቀች ደማቅ ሴት ከሆነች ጋር ሲሄድ አይን ሁሉ ወደ እሷ ይዞራል ለእሷ የዞረ አይን እኔን ያየኛል በጣም አንድ ከታወቀ ዘንፋላ ከሆነ ወንድ ጋር የምትሄድ ሴት አይን ሁሉ ወደ እሱ ይዞራል ለእሱ የዞረ አይን እሷን ያያታል መታያ ማለት ይሄ ነው መድመቅ ማለት ይሄ ነው እና ቃል በቃል ያለች ነው ለወካ ትሆንም ያለችኝ ይሄ ማለት ጓደኞቿ ያሏትን ነው የእሱ ሀሳብ እንዳልሆነ ይገባኛል እና በቃ አንተ ለወካት ስትፈልገኝ ስትፈልገኝ ቤት ጥራኝ ፍቅረኛ ወጉን ቤት ብቻ እናደርጋለን ግን አብሬ ያህል ማለች ቃል በቃል ነው ምነግርሽ ለወካት ማለት ለጌጣት አትሆንም ማለት ነው ካንተ ጋር መታያ ሁኜ አትደምቅም ማለት ነው በጊዜው ደነገጥኩ በኋላ ግን አስተምራኝ ነው ኦኬ ቅድም እንዳልሽው እያንዳንዱ የራሱ የሆነ መስፈርት ይኖረዋል አደለ ነገር ይኖረዋል በቃ ከቦይፍሬንዱ አሁኑ የዚህ ብረት መዝጊያ የሚሆን ባህል እንደዛ ያን መስፈርት አላሟላላት ይሆናል ግን ያ ያለችኝ ስቲል በአይምሮ አለ አስተምሮኝም አልፏል ከዛ በኋላ ልጅቷን ተረዳኋት ቆመ ግንኙነቱ የቆየ ታሪክ ነው አሁን ስምንት ዓመት ወይ ዘጠኝ ዓመቱ የቆየ ታሪክ ነው እና ከዛ በኋላ እኔም የዛች ልጅ ሀሳብ አይምሮ ውስጥ ስላለ ስቲል ከእያንዳንዱ ሴት ጋር ከዛ በኋላ አልጀምሩ ወደ ፍቅር ህይወትም አልገባሁም አይምሮ ውስጥ ግን ያ አለ እኔ ለወክ መሆን ግን ቦይፍሬንድ ነኝ የእሷን ጥያቄ ስለያስኩት ማለት ነው ኦኬ የእሷ ምርጫ ለወክ የሚሆን ለጌጥ የሚሆን ወንድ ማግኘት ሌሎችስ የሚል ጥያቄ ስጠይቅ ራሴ የሚመጣ ማአት ሚሽ ጥያቄ አለኝ ያ ምክንያት ሆኖ ብቻም ሳይሆን ሌሎች የህይወት ነገሮች ተጨምረውበት ግን ገርልፍሬንድ የለኝም ጮኛ የለኝም ለማለት ነው ነበረኝ ግን በዚህ መንገድ ተቋጭተዋል ለጌጥ አትሆንም ለወክ አትሆንም ስላለችኝ ማለት ነው ታሪክ ይሄ ነው የፍቅርን በተመለከተ የገረመ ምን እንደሆነ ለጌጥ ከተፈለገ ሰው ያው ለጌጥነት ብቻ ነው ሊያገለግል የሚችለው አሁን ለጌጥ የፈለከውን ሰው በኋላ አልተንከባከበኝም ወሰለተብኝ ምናምን ቢል እኔ አልሰማ እንደ አማካሪ ምክንያቱም መጀመሪያውንም ሰው ለጌጥ ትዳር ስታስብ እጮኝነት ልታስብ ጌጥ ነው የምትፈልገው ጌጥ ጆሮ ጌጥ አንገታ ብል ምናምን ሊሆን ይችላል እንጂ የሰው ልጅ እንደ ጌጥ ሊፈለግ አይችልም ይሄንን ስታነሳ ከዚህ ቀደም ከዶክተር ወዳጄ ነጋም እያወራን ነበረ የወርቃማ ሀሳቦች ላይ ትሮፊ ዋይፍ የሚሏቸዋሉ ትሮፊ ማለት ሽልማት ልክ እንደ ጌጥ እና እንደዚህ አይነት ሚስቶች ምን እንደሆኑ ታቃለ አስተሳሰብ ምናምን ላይ ደከም ያሉ ናቸው ይዟቸው የሚሄዱት ለስብሰባ ለምን ለመታየት ብቻ ሞዴሎች ሊሆኑ ይችላሉ አክትረሶች ሊሆኑ ይችላሉ የሰውነት አቋማቸው ምናቸው የሚያምር ከዛ ውጭ ግን የሚስትነት ወጉ አይደርሳቸውም እነሱ ባልየው ያ ሰውየው እንደ ሚስት ላይዛቸው ይችላል እንደፈለገ እንደ ሰውም ላያያቸው ይችላል በአደባባይ ግን እንደ ጌጥ ይዟቸው ይዞራል ስለዚህ እንደ ጌጥ የተፈለገ ሰው ከጌጥነት ባለፈ ወይም ጉዑዝም እኮ ጆሮ ጌጥም እኮ ከጉዑዝ ነው ከጌጥ ባለፈ ምንም እንትን ስለሌለው ስጨርስ አውልቀ ተጥሏል ስለዚህ አውልቀ ብትጣል ያኔ ለምሳሌ በእንደዚህ አይነት መንገድ የሚያስቡ ሰዎች ኢንሪተር ነው በሁለቱም መንገድ ነው ምል ወንዱንም ሴቱንም ነው እንደዛ ካሰበች እሷም ከዛ ባለፈ አትፈልግም ማለት ነው በቃ ለጌጥነት ነው ሶ ምንድን ነው የሚስትነት ወጋ አይደርሳትም እሷም እሱ ብቻ ሳይሆን ምል አሁን ጌጥ ከፈለገች አንተን ለወካቶንም ኦኬ ለሷ መስፈርት ወክ ብቻ ነው ማለት ነው ከዛ በኋላ ግን ታማኝ አልሆነልኝም በህይወቴ በጣም እየተሰቃየው ነው የሚደግፈኝ ባል አላገኘው ምናም ብትል መጀመሪያ መስፈርትሽም ጌጥ ነው እንጂ ሰው አልነበረም ነው ኦኬ አንዳንዴ እኮ በህይወታችን የምንመርጣቸው ምርጫዎች እድሜ ዘመናችንን ዋጋ ያስከፍሉናል አይወንደር እኔ በዚህ አመለካከት መጨረሻዋ ከምን አይነት ሰው ጋር ሊሆን እንደሚችል ምክንያቱም ሰው ሲጀመር እግሩን ነው ወይ እጄነኝ ወይ ፍቅር ስታይ ወይም ተክሌ አንተን ሳይ ግረን አይደለም ማይ ብዙ ነገር ነው አስተሳሰብን በዋነኝነት ሶ የተክለይ ሲባል መጀመሪያ የምታስበው እሱን ከሆነ ችግር አለ ማለት ነው ስለዚህ እኔ የማስበው እንደም የብስለታችን ልክ በጣም ይወርድ ይወርድ ይወርድና በህይወታችን የማይሆኑ ምርጫዎች ወስነን እድሜ ዘመናችንን ዋጋ እየከፈልን እንኖራለን ይህን ደግሞ ምል እኔም እንደ አማካሪ ቢሮ ላይ በትዳራቸው በጣም ብዙ ዋጋ እየከፈሉ ያሉ አንዳንድ ሰዎች አሉ እና ትልቁ ዋጋ ያስከፈላቸው እጮኝነት ላይ መምረጥ የሌለባቸውን ሰው ማለት ይሄ ክራይቴሪያ መሆን የሌለበትን ክራይቴሪያ አድርገው ለምሳሌ አንተ ወክ ስታስበው ሁሌ ወክ እያረኩ አልኖር ሀ4ራት ሰዓት ነው ሰው ልጅ ወክ የሚያረገው የእውነቴ ቴክኖሎጂን ጭራሽ ኮንሲደር እንዴት ገርሞኛል ገብቶኛል ለማለት የፈለገችው አንዳንድ ሰው በቃ ከላይ ሲታይ ይፈልጉሃል ግን ምን አለ እንደውም አንድ ሰው ለአቋም ለአቋምማ ሸገር ዋስም ረጅም ነዋለ ማለትሸገር ዳቦ ሸገር ዳቦ ሸገር ዳቦ ባስ አለ ባስ ነበረ እኮ እሱም ረጅም ነው ሽንጠረጅም ረጅም ነው አለ ለቁመ ግን ምንድነው ስራ ቆሞ ዳቦ መሸጫ ሆኗል ኢቨን ፋንክሽን እያደረግ አይደለም አለ ፓስተር ሲያወራ ያወራ ሰውጭ ሆነና የእውነት ለመልክ ሆነ ይኸው እኮ አሁን እሱ ባሱ በቃ ሽንጠረጅም ነው ምናምን አደለ ግን ስራውን እየሰራ ያልሆነ ባስ ነው ለማለት የፈለግ ነው ምንድን ነው አንዳንዴ ሰውም እንዲህ ሲታይ በጣም በቃ ሰው የሚመስል ግን ደግሞ የሰው ፓርት ብቻ ያለው ሰው አለ ሲቀረብ ፍጹም ፍጹም የማይሆን ለኑሮ ምክንያቱም ሰው ቁመቱን አይደለም ሰው እግሩን አይደለም ሰው መልኩን አይደለም ማንነት እና ነው ከሰው ጋር የሚያኖር አንዳንድ ሰው ከሩቁ ስታይ ምናምን ብለ ስትቀርበው ደግሞ በስብን ነው ምክንያት በጣም የምትወደው ሰው አለ አንዳንዱ ደግሞ መላአክ የመሰለ ስትቀርበው ግን በጣም የሳጥናይል የቅርብ ወዳጅ የሚመስል ሰው አለ ይሄ ሁሉ ምንድነው መልክ አይደለም በመልክም ከሆነ ሰይጣንም በብርሃን መላክ ይመሰላል ነው ስለዚህ አታቅም በመልክ ቢሆን በጣም መልክ ደግሞ በጣም አሳሳች ነው በሁለት ነገር እንድታይልኝ ፈልጋለሁ ሀሳብ እንድጨምሪበት ፈልጌ ነው የቁመና ነገር እንዲሁ ዝም ብሎ አሁን እኔ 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 በግድ የእኔ እምነት ውበት ዋናው የውስጥ ውበት ነው የሚል መከራከሪያ ሰማለሁ ኖ የውስጥ ውበት የሚባል የለም የውስጥ ያለው አስተሳሰብ እውቀት ነው ሊሆን የሚችለው ውበት አካላዊ ነው ውጫዊ ነው ብያምናለሁ ቁመና የሚገለጸው መዛ ነው ይሄ የውስጥ ውበት የሚባለው እውቀቱ ደግሞ ፉንጋም ላይ መለልዋም ላይ መኖር ያለበት ማለት ነው ማንም ጋር ያለ እውቀት ያለ አስተሳሰብ መኖር አይቻልም ይሄድ ስትለተሚ ነው ምትኖሪው ቁመናን ደግሞ ውበት ብለን የሰጠነው ቦታ አለ ያን ደግሞ አንዳንድ ጊዜ እሱ ነው ወይ ብቻ ብለን ማናናቅ እኔ በግሌ አልፈልግም ለምሳሌ እኔ ፉንጋነኝ ፉንጋነቴን ወይ ደግሞ ጉድለቴን ማመነ መቻል አለብኝ ከነ ጉድለቴ መኖር እችላለሁ አልችልም ነው ጥያቄው የኔ መሆን የሚችለው እንጂ ኖ ውበት እኮ የውስጥ ነው ስለዚህ በውስጥ ደግሞ በማይታየው ሁሉም ጋር ሊኖር በሚገባው በእውቀት ግን የኔ ብቻ ማድረግ እና መከራከል አልፈልግም ሁለተኛ ቅድም ስትኝ የዝች ልጅ ለወክ አትሆንም ለጌጥ አትሆንም ስትል በሁለት ነገር ነው በነገርች ላይ የፍቅረኛ ወጉን ወግ ወጉን ጨርሳ መከልከል አልፈለገችም የተረዳችበት መንገድ ራሱ አስተዋይ እኔ በበጎ ስላየሁት ነው መታየት ነው ወክ ማድረግ ነው እንጂ ማትፈልገው ስትፈልገኝ ስትፈልገኝ ይመጣለሁ የሆነ እንዲቀጥል በአንዴ ሁሉንም ነገር ላሳጠው አልፈልግም የሚል ደግነት ውስጡ አይቸባታለሁ ግን እኔ ሁለቱንም ነው ያቋረጥኩት በእርግጥ ምክንያቱም ለምን ከዚህ በላይ ለምን እጫንሽ አለው ለማይቀጥል ነገር ለዚህኛው ብቻ አይደለም እኔ የምፈልግሽ ብቻ አይደለም አንቺ ክፍል ውስጥ መተሽ እኔ ጋር ቆይተሽ ስትወጪ ተክለ ጋር ነበርኩ ካላልሽ እኔ ደግሞ የኔናት ካላልኩ ምን ይሰራልኛል እሱ በሚል አቁም ግን ያን ያለችው ይሄ የሷን አቋም ገልጻ ከንተ ጋር መታየቱ ምኑ ምኑን አልፈልግም ያለችበትን ፓርት እንደ መብት ወስጀው ደግሞ ስትፈልገኝ ስትፈልገኝ ክፍልህ መጣለው ቤትህ ይመጣለው ያለችውን ደግሞ እንደ ድርግነት አይቼ ያለፍኩት ሁለቱ ማስተምሮ ያለፈው የኔ ይሄ ነው የኔ ያለፈውን መንገድ እንደ ወቅሻት ብቻ ማለፍ አልፈልግም አስተምራይ ነው ያለፈችው መልካም እድልም ነው የተመኘውላት በጊዜው ግን ውበትን ደግሞ ባንነፍገው የራሱን የሆነ ድርሻ ብዬ ነው ሰው የሚጀምረው ከእግሩ ነው ወይ ሰው ከእጁ ነው ወይ የሚጀምረው እነዚህ እነዚህ ጉድለቶች ህይወት ላይ የሚያጎሉት ነገር አለ እንደፈለጉ መሄድ እንደፈለጉ ማንሳት እንደፈለጉ አይቶ ማንበብ የአይን የግር እንደዚህ እንደዚህ ነገሮች አሉ እና የዚህንም ቦታ እንዳንነፍገው ፈልጌ ነው ከእግር ነው ወይ የሚጀምረው ከእጅ ነው ወይ የሚጀምረው ከአይን ነው ወይ የሚጀምረው ስቲ ኦፍኮርስ አለ አዎ ግን ከነጉድለትም ደግሞ መኖር ይቻላል ግን ደግሞ እሱን እሱን ይሄን ይሄን በዚህ ማካካስ ይቻላል የሚለውን ነግረሽልኝ እንድታልፊ ብዬ ነው ፍቅር ለመሳለ ገብቶኛል ማንም ቆንጆ ነገር እኮ አይጠላም ግን ቆንጅና ራሱ ሳብጀክቲቭ ነው እንደ ሰው ይለያያል እኛ ሀገር ቆንጆ የሚባለው ና የሆነ ቦታ ደግሞ ቆንጆ የምንለው ብናይ በጣም ፍጹም የተለያየ ነው ኢቨን ከዘመን ዘመን ደግሞ የውበት መስፈርት ይለያያል የሆነ ወቅት ላ በጣም ቀጫጭን ሴቶች ውብ የሚባሉበት ጊዜ ነበር አሁን ደግሞ በጣም ከርቪ የሆኑ ሰውነታቸው አቋማቸው ተለቅ ያለ ምናምን ወደፊት ደግሞ አናቅ ኢቨን ፕላስቲክ ሰርጀሪዎች ሰዎች ቆንጆ ለመሰኘት እንኳን የሚሄዱበት ርቀት ስታይ አንዳንድ ኔ ፕላስቲክ ሰርጀሪ ተሰራ ሳይ አሁን ይሄንን ነው ቆንጆ ብለው ያሰቡ ትላለው ግን ለነሱ ቆንጆ ነው ምልል ነው ስቲል ውበት አንጻራዊ ከሆነ ሰሪው ደግሞ ሂኖስ ያቃል እኔ አሁን የተለየ ፍልስፍና ውስጥ ለመግባት ሳይሆን የእውነትም እኔ ብዬ ማስበው ሁሉም ውብና ድርንቅ ተደርጎ ተፈጥሯል ግን ሰብጀክቲቭ ነው ተክላሁን አንተ ስትናገር ፉንጋ አልክራስ እኔ ነብዬ አላስ ያውነት ነው እግዚአብሔር ለምን እንደዚህ እኮ አይደል ሁሉም ሳብጀክቲቭ ማለት ከሰው ሰው ከተለያየ የለም ሁሉም እኔ የተባለች ሚስ ዩኒቨርስ የሆነ ሀገር ብትሄድ እኮ ቆንጆ ላትባል የሆነ ቦታ ደግሞ አንደኛ ተብላ ተሸልማለች ማለት ስለዚህ ወደሚያስማማን ነገር ግን የትኛውም ቦታ በየትኛውም የዓለም ጽንፍ የሚያስማማ አንድ ነገር ግን አለ ሰው በስብዕናው በማንነቱ ግን ሁሉም ደግ ከታየ ቆንጆ ዊታድሉ ዶ መስኪን ሰው ጥሩ ሰው ይባላል መልካምነት ውበት ነው መልክ ነው አሁን ይህ የውስጥ ውበት ምናም የውጭ ውበት ማሳነስ አይደለም የውጭ ሁሌ ተስማምተን ነው በአፍንጫ ብታይ እኛ ሀገር ስልክክ ይላሉ አሁን ለምሳሌ የእኔን አፍንጫ ብታ እኔ ስልክክ አፍንጫ የለኝም ስቲል ቆንጆ ለምን እኔ የሆነ የሶሳይቲው ማህበረሰቡ ያሰመረው የውበት ልክ ሊኖረኝ ይገባሉ ያ አላስብም አይን የሆነ አንዳንዱ ይሄ በቃ ፓውዛ ይመሰለ አይን ይወዳል አንዳንዱ ደግሞ እንዲ ቻይና ውስጥ ምናም ሳ እንዲህ ያለ አይን በጣም ቆንጃ ጂራፌስ አይን ይቀጭኔ አይ ምን አይነት እንደሆነ እግዜርወቅ ግን እንደዛ የሚሉት አለ ከምፈር አንዳንዱ ጠባብ ከንፈር ደግሞ አክትረሶችን ምናም ስታይ ደግሞእከ ማስፋት ድረስ ደርሷል ች ሁሉ ነገር በአንጻራዊ ነው መልክ ላይ ስንመጣ ወደ ማንነት ስንመጣ ግን ሰው የሚስማማበት በጣም አለም አቀፋዊ የሆነ ሰውን ሁሉ የሚያስማማ አለ። ሰው ብዙ ጊዜ ማንነቱ ከተገራ በተለይ ደግሞ ደግነት መልካምነት ለሰው ማሰብ ራስ ወዳዳ ለመሆን ቸርነት ቅንነት እነ በሄትኛው አለም ብታሄል በቃ መልካም የሚያስብሉ ናቸው እና የሚገርም ከመልክም ይሄ ሳይኮሎጂ ነው የሚል መልክ ላይ ይታያል ቅንነት የሆነ ጥናት ላይ አይቼ ፎቶ አሳዩና ቆንጆች ምረጡ ተብለው የመረጧቸው ሰዎች ሳይዋቸው ያን ያህል በደም ግባት በነሱ በዳኞቹ ጀጅመንት ግራ ገባቸው ሲጠና አብዛኛዎቹ የተመረጡት ካይንድ የተባሉ ደግ ልብ ያላቸው ሰዎች ናቸው ከዛ ምን ደመደሙ ተመራማሪዎቹ ደግነት ይታያል ደግነት ላይ ላይ ይንጸባረቃል ይሄ እንዴት ሆነ ብትለኝ በጣም ብዙ ፈርዘር ኢንቨስቲጌሽን ጥናት የሚያስፈልገው ነገር ነው ግን የእውነትም የውስጥ ውበት የሚባለው ወደ ላይ ስለሚመጣ እኔ በሱ ነው የምስማማው ምክንያቱም እኔ ፐርሰናሊ ብጠይቀኛውን የእኔ ባህሪ እንዲህ ሰው አይቼ ብዙ ጊዜ ያጋጠመኝ ነገር ስለሆነ ነው በጣም ቆንጆ የምለው ምናምን ቀርቤ ሳየው ወይ ጉረኛ ወይ የሆነ ባህሪ ካለው የሁላ ውበት በሰከንዶቹ ሲጠፋ ይታወቀኛል የእውነቴ ነው ተክሌ ተክል ከዛ ምን ሚኑ ያኔ ቆንጆ መስሎ አልታየኝም ነበር ይሄ ሰው እላለሁ በሴትም እንደዛ ስለዚህ ምን በራሴ የምንተረዳው ከሁሉም ይበልጥ የሰውን ውበት ለማየቅ ቀርበ ውበት ራሱ እንዲህ ስታልፎ ወይ ሽንጧ ዳለዋ ምናምን እሱ እግዚአብሔር ስለ እሱ ላይ ደግሞ ኢቨን ሰሪው እኮ ሌላ ነው አንተ የምትመሰገንበት አይደለም የአንተ እጅ ውጤት አይደለም ስለዚህ ክሬዲትም ልትወስድበት አይገባ ይሄ ማንነት ግን አንተ የሰራው ቢያንስ ማለት እግዚአብሔር ቢረዳም አንተ ራስ ላይ ኢንቨስት አድርገ በዚህ በጣም ጨል በብዙ ነገሮች ውስጥ አልፈ ኔጌቲቪቲ እንትን ሳይል ሳይጫን ራስን ያወጣው ቢያንስ እኳ ለእሱ ክሬዲት ቢሰጥ ይሻላል ስለ ከዛ ውጭ ግን ለመልክት ታንኪዩ ምናምን እግዚአብሔር ይመስገን ነው ከተባለ የስራ ውጤቱ እሱ ስለሆነ እኔ ለዛ ነው እኔ ብዙም አሁንም ምል የውጨኛው በጣም አከራካሪ ነው የውስጠኛው ግን የምንስማማበት ስለሆነ ሰው ተቀርቦ ከታየ በኋላ ነው መልኩ ብዬ ማስበው በሩቀት የሚታየው ደግሞ ውጫዊ ሙበት ስለሆነ የሌላ ፈጣሪ የሰራው ማለት ነው በስራሽ አጋጣሚ በማማከርሽ የተለየ ምትዩ ታሪክ ስምና አድራሻ ሳጠቅሺ ግን ሌሎችም አሁን ለምሳሌ የኔን ስነግርሽ በእርግጠኝነት የሆኑ ሰዎችን ያስተምራል እንዴ የሚል ነገር የኔ ታሪክ መሆኑ በራሱ እንዲ እንዲህ አይነት ነገር ያለፍኩ መሆኑን ብዙ ሰው ላይረዳ ይችላል ይሄ ያስተምራል ብዬፊት ለፊት የመጣሁት የሚያሳፍርም አይደለም በዛኛው በመሆኑ ምሰበርም አይደለሁም። ባለመሆኑ ምንም የሚጨምርልኝ ነገር የለምን ውስጥ የራሴን አቃለሁ ለዛም ነው ህይወት የቀጠለው በተመሳሳይ ደግሞ የሌሎቹ ታሪክ በእንዲህ በእንዲህ መንገድ ሳይሆን መፈታት ያለበት መኖር ያለበት ለመኖራችሁ ይሄን ይሄን ብታደርጉ ነው ብለሽ እንደ ኬዝ ስቶሪ አንስተሽ ምትመክሪን ነገር ካለ በተለየ ደግሞ ለተመልካቾች የሚያንጽ እኔ እንደም አሁን አንተ ከያስከው ጋር ተንተርሼ በተለይ ደግሞ ይሄ መልክ ውበት ከንቱ ነው ደምግባትም ማሰት ነው ምናምን የሚል የመግዚአብሔር ቃል ስላለ እኔ በጣም እሱ አሁን ነው እየገባኝ ከፍ እያልኩ ሲሄድ ነው የገባኝ ተክሌ በፊት እንዴ ምንድነው ነው ቆንጆ ማን ይጠላል ምናምን ነበረ ግን የእውነትም ለካ ውበት ከንቱ ነው ለምን እንደሆነ ታቃለ እየተመሰጥክበት ዳሌ የወደድከው የሆነ የሰውነት ቅርጽ ሰላሳ አርባ ዓመት ከዛ በኋላ አይሻገርም በቃ እያየው ልክ እንደ ጤዛ ነው እንትን ይሟሟል እውነት ነው እነዛ ላለደግሞ ምን አይነት አባባል አለ መስለሽ ጡትና መንግስት መውደቁ አይቀርም ይባላል ይህ ተፈጥሮ ነው ወንድም ሲክስ ፓክ ቢኖረው ከሆነ እድሜ በኋላ እንግዲህ ቦርጭ ይመጣል ምናምን ይሄ የታወቀ ነው ስድስት ስልሳ ስድስት ይሆናል እና ምልልና ወቅታዊ የሆኑ ነገሮች ጋር ከሆነ መስፈርት ከወቅት ጋር ይጠፋል ፍቅር የእውነት ነው እኔ እንደውም የሚባል ነገር አለ ከነፍስ ጋር ፍቅር ይያዛችሁ ምክንያቱም ነፍስ ትቀጥላለች አካል ገጽታ ግን አይደለም ቶ እዛም ላይ ደርስ ይችላል አደጋ ቢያጋጥም የሆነ ነገር ብትሆን አንተ የወደድክላት ለምሳሌ የሆነ የሰውነቱ አካል እሳት አደጋ ቢያጋጥመው ምናምን ሊጠፋ ማለት ነው ስለዚህ ጋራንት ለሌለ ነገር በዛ ከምትወሰን መጀመሪያ በማንነት ውስጥ ላይ ባለው ከነፍስ ጋር ፍቅር መያዝ የሚለውን ነገር እኔ ስማማለሁ እንዴት ነው እሱ ካልክ ሰውን በማወቅ ውስጥ ያለ ሰውን ከነንከኑ በመቀበል ውስጥ እኔ በጣም በዛ ፕሪንስፕል በጣም አስባለሁ ይህንን ያነሳውል ደግሞ ብዙ ጊዜ ክላይንቶች መካከል በትዳራቸው ብዙ ዋጋ ከሚከፍሉ ሰዎች ያየውት በእጮኝነት ላይ ይሄ መታለፍ የሌለባቸው ነገሮች አልፈዋል ለምሳሌ አንድ ሰው በቅርጽ እንትን ቢል ቅርጽ ቀላል ነው ስትወልድ ይቀየራል ምንም ሩቅም አያስኬድም በገንዘብም ብትወድ ብትጠጋ በሆነ መንገድ ባንክራፍት ብትሆን ብትከስር እሱም ዘላቂ አይደለም ስለዚህ ምን መሰለ ከቦርጭም ሲወጣ አፕሪሽት የሚያደረግ ለሴት በቃ አሁን አንዳንዱ ምን አከ- ምናምን ንድነ በጣም ሼም በራስ እንድትሳቀቅ የሚያደረግ ጮኛ አለ ጓደኛ አለ ልክ አሁን አንተ እንደተባልከው ለወካቱን ምናምን ካለች ዛጋ ቀይ መስመር ነው በቃ አቁም ወደ ትዳር እንዳትገባ ከእንደዚህ አይነት ሰው ጋር ለምን ማሰብ ያለብህ ኢንዘሎንግ አብረው ስትኖር ብዙ ነገር ሊያጋጥም ይችላል ያኔ ሰበብ ነው የሚፈልገው ገብቷል ስለዚህ ከነፍስ ጋር ፍቅር ሊይዘው የሚችል ሰውን ሰው እንትን በል እኔ አንድ አንድ እንደውም ማስተማሪያ ከሆነ ንገሪ ስላለችኝ ነው ይሄንን የምናቅርን በፊትም እጮኛ ያለች በጣም የሰውነት ቅርጿ ያምራል እና ሁሌ አፕሪሽት ያረጋታል በጣም ቆንጆ ነው እንትንሽን እኮ በቃ ዳልዋን ምናምን እያነሳ የሚያምር በቃ እና በጣም ሁሌ አፕሪሺት የሚያረጋት የሚያደንቃት ያንን ነገር እያነሳ ነው አንድ ቀን ስለ ስብሉ አውርቶ ያቅም አንድ ቀን ስለ ነገር አውርቶ ያቅም እና እኔም የእሱን አፕሪሽን ሜንቴን ለማድረግ ለማስጠበቅ በጣም እጥራለሁ ምን አለች ተጋቡ ከተጋቡ በኋላ ያው ስትወልድ ቅርጽ አለ ስፖርትን ብሰራ ቶሎ ሊመለስ አልቻለም ከዛ የሆነ ወቅት ላይ በጣም ፍላጎቱ እንደ በፊቱ አልሆንልኝ አለች እና በጣም እሱም የሚወደውን አለባበስ አድርጌ ፊት ለፊቱ ስቆም ደህና ሰውነት እንዳለው እስኪ ከፊት ያለኝ አለች በጣም ቦዲሽም ለሴት ልጅ በቃ በባሉ አንዲ መባል ማለት በጣም በስነ ልቦ በራስ መተማመን በጣም ይጨፈልቋል እና መስታወት ማየት አስጠለኛለች ከዛ በኋላ ራሴ መስታወት አላይም ምክንያቱም ኦሬዲ እንደማስጠላ ነግሮኛል ምን እንደነንትና ምናምን የአክትረሶችን ስም ጠርቶ እንደዛ ሊያረግሽ ይሞክራ ይሄ ልብስ እኮ ለአንቺ አይሆንም ይሄ እኮ ለቀጭን ሴት ነው ቅርጽ ላላት ከዛ በኋላ ልጅ ሁሉ የምለብሰው ሰፊ ልብስ ምናምን ራሷን ጣለች መስታወቱላት አሁን ልጅቷ ደስተኛ አደለችም በብዙ ነገር ብዙ ነገራቸው ነው አፌክት የሆነው ግን መጀመሪያውኑም መጀመሪያውንም እኛ ሰው ስንቀርብ በጮኝነት ተክሌ አንተም ገና ሪሌሽንሽፕ እንት ስላላል ከነ እንከንህ የምትቀበል እንከን ማለት እግራ አይደለም ያንተ እንቀን ይህብን ከነ ማንነት ከነ ከሆንክ ከነ ነጻጫ ባህል የምታኮርፍም ከሆነ አኩራፊነትን የምትቀበልል ሴት ካልሆነች እንዲህ እንዲህ በ ከነገር ካልተስተካከለ ካልሆነ ሁሉም ሀንድረ ፐርሰንት ተክለ መልአክ ሊሆን አይችልም የሆነ መለኮታዊ ፍጥረት አይደለንም ሰዎች ስለዚህ ከነ ችግራችን የሚቀበል ሰው ማይሆን ከሆነ እዛ ማቆም ነው ያለብን ያለበዚያ ትዳር ከባድ ነው ከእንደዚህ አይነት ሰው ጋር ን በአንድ ወቅት ስለ መጠናናት በመጠናናት አያምኑ ምሳቸው በዛው መድረክ ላይ ያሉትን ነው እኔ ሰው መጠናናት አለበት ብዬ አላምንም አሉ ግን ደግሞ አመትም ሁለት አመት መጠናናት ብላችሁ ከሆነ የምትቆዩት ሰውየውን ወይ ሴትየዋና አጥንታችሁ እያወቃችኋት ሳይሆን ምን ምግብ ይወዳል ምን ይጠላል የት መሄድ ደስ ይለዋል ምን ስለው ይናደዳል ምን ስላት ይከፋታል ይሄን ይሄን አውቃችሁ ለመጠንቀቅ ነው ጊዜ መጠናናት የምትጠቀሙት ነው እንጂ ሊያርመው ወይ ደግሞ ፍጹም ሊሆን አይደለም ብለው ያነሱት ነገር አሁን አንቺ ካልሽው ተስማምቶብኝ ነው ተስማምቶልኝ ነው ተስማምቶብኝ ሳይሆን ተናበበልኝ ሐሳቡ ፍቅር ብዙ ጊዜ በትዳር እንደዚህ መማከር ሲመጣ ከነ መፍትሄ ሀሳቡ ነው አደለ መቼም እንዲህ በጣም ብዙ ጊዜ ደግሞ መቼም እኔ እንደ ቀላል አላየውም አንቺ እንዲሁ ዝምሽተራ ነገር አርገሸዋል ፈሸዋል ግን በሌሎች ቪዲዮዎች ደግሞ በተለየ ደግሞ ለባልና ሚስት በፍቅር አሁን ለምሳሌ ቅድም ይሄ ቦርጭ ምናምን ሲል የእሷ ውፍረት ከብዶት አደለም ለሱ ተሸክሞት ስለሚዞር አደለም ግን በሼፒ በሚባል ወይ ደግሞ ከመወፈሯ በፊት በነበረው ቅርጿ ሲያስባት ሲያገኛት የሚሰማው ስሜት አለ ይሄ እሷን መመኘቱ ማቀፉ መሳሙ ከእሷ ጋር ጊዜ ማሰለፉ እሱ እሱን ነገር ይፈልገዋል አደለም ያሲወፍራ ሳያት ደግሞ ያስሜቱ ጠፋበት ምን ማለት ነው የወሲብም የሴክሽዋል ስሜቱ ምራቀ ማለት ነው እሷም ደግሞ እንደ ማላምር ነግሮኛል ስትል በቃ ከእኔ ጋር ሴክስ አይፈልግም ማለት አይፈልግም እያለች ነው የምትረዳው አደለ ትቶኛል ሌላ ሴት ጋር ይሄዳል ብላ በግንኙነት ውስጥ ያሉ ሰዎች ምክር ሲጠይቁሽ ስለ ወሲብ ስለ ሴክሽዋል ነገር እንደ ቀልድ እንዳታዩ አንድ የነብስ አባት ናቸው ባልና ሚስቱ ተጣልተው መጡ ሲያተሩ ምንድን ነው ው እንደመጣ ስጭኝ ነው ማታም ስጭኝ ነው ጠዋትም ከዛ ሄ ነው ችግራቸ አሉና ባልን ለብቻው ሚስት ለብቻው አናገሩ ከዛ እሳቸው ወሰኑ ማለት ነው ማታ ከስራ ውለህ እንደመጣ አንዴ ኒት መድኒት አዘዙ ምክንያቱም ብዙ ጊዜ አባቶች የማይሰሙት ነገር የለም ብዙ ይሄንም ማስታረቅ ነው አንዱ ስራቸው ማታ ላይ አንድ ጠዋት ወደ ስራ ስትሄድ አንድ በቀን ሶስት ተመደበለ በአራት ይሁንልኝ እንደምን ብሎ ተጨቃጨቀ በኋላ እሷም አይ እንደመጣ የሚለው እንኳን ይቅር በቃ ማታ በሚል ተስማሙ እንዲህ አድርገው የእነዚህን ሰዎች ችግር ፈቱት ምን ማለት ነው ታይ ማስቀመጡላቸው አንቺ ማትከልክዩ በገላሽ ስልጣን የለሽም አንተም እንዲህ በሚል ማለት ነው ሁሉን ነገር ስለሆነ የሚደበቅ ስለሌለ ለ ለአማካሪ ደግሞ እንዲህ መታው ሲያናግሮሽ ምናልባት በማንበብም በህይወትሽም የተጠጋጋ ስለሆነ የሴክስ ምክር ትሰጫቸዋለሽ ወይ መጠየቅ በሌለበት ሰዓት ማድረግ በሌለባቸው ሰዓት ሊያስታርቃቸው ሊያግባባቸው የሚችል ሀሳብ ትሰጫቸዋለች ወይ እንዲ ውበት ከዚህ ነው የሚጀምረው እንዲህ ነው ከሚጀምረው ይሄን መቀበል ነው ያለብሽ ከሚል ባለፈ ጸባቸው ይሄ ሆኖ ከመጣ በግልጽ አንቺ አንድ ቪዲዮ ላይ ስታወሪ ስላየውሽ ነው ይሄን ጥያቄ ምን መሰለ ሴክስ በዋነኝነት የአምሮ ጉዳይ ነው አምሮ ስለ ለምሳሌ ቤት በተበጠበጠበት ሰላም በሌለበት ሚስት አፕሬሽትድ ወይም የተመሰገነች በማይመስላት ሰአት በተለይ ለሴት ለምን ወንዶች ይሉኛልላ እኔ ኮ ፈልጌ አይደለም እሱ ይፈልጋልልኛ እኔ ማዘዝ አንችልም እኮ የእኛ ተፈጥሮ እኮ ከባድ ነው ፍቅር ይሉኛል አንደርስታንድ ታደረጋለ አንዳንዴ በጣም አዝነው ወንድ ልጅ ወይም ከእሷ ጋር ተገራጅቶ እንኳ አብሮ ሴተኙ ሊፈልግ ይችላል እሷ ግን ፍጹም ሎክ ካረገችው ከቆልፈችው ሴት ወንስ በቃ ተቆልፏል ነው ምንም አይነት ታምር ቢመጣ የወሲብ የሚኖራት አፒታይት እንትን አይለም ማለት ነው ግን ምን አሁን ይህንን ልዩነት መረዳት አለበት ወንዱ ኤቭሪ ታይም ሬዲ ሊሆን ይችላል ምንም ቤት አስቤዛ ሞላ አልሞላ ስራ ከአለቃው ጋር ይጣላ ይጣላ ከሚስቱ ጋር ያሉበት የጋብቻ ሁኔታ በጣም የተተረማመሰ ይሆን ለሱ ብዙም ማተር ላያደረግ ይችላል እሱ እንኳ ሳይፈልግ እንዳለው እሱ ይፈልጋል እንዳለው እንደዚ አይነት ሁኔታ ሊፈጠር ይችላል ሴት ግን እንደዛ አይደለም ሴት አሁን በዋነኝነት መጀመሪያ መወደዷን ሁሌ አሹራንስ ትፈልጋለች ሁሌ ሁሌ ነው ምልን የትኛውም ሴት ጠይቃል እንደ አንዴ ወድጃት አለ ወድጄ ነው ያገባውሽ ያኔ ስንጋባ አንዴ ወድጄሽ አለ ብዬሽ አለ የተቀየረ ሀሳብ የለኝም በቃ እንዳለው ሰው አደለ ሁሌ ሁሌ አይ ዩ ሁሌ አንቺ አንደኛ ነሽ ሁሌ ከአንቺ ውጪ መባል ትፈልጋለች ሶ ይሄ ነገር በሌለበት ብዙ እየተበጣበጡ ባሉበት ቦርጭሽ ምን ምናምን እየተባለች ባለበት ሁኔታ ሴቷ ኢቨን በመክራት ራሱ ልሰማኛች ስለዚህ መጀመሪያ አንደርላይን ፋክተሩ መሰረታዊ ነገሩ ሊቀረፍ ይገባል ምክንያቱም በዋነኝነት የአእምሮ ጉዳይ ስለሆነ የወሲብ ነጻነት ስለዚህ መጀመሪያ በትዳራቸው ያለውን የተለያየ አይነት ይሾ አለ በትዳር የሚያጋጥም እሱን ለመፍታት ይሞክሩ ካልተፈታ እመነኝ እሷ ልክ እንደ ጉዝ ነው የምትሆኑ የሚፈልገው ሊያደርግ ይችላል እሷ ግን ደስተኛ አትሆንም ሴት ደግሞ ሚስት ደስተኛ ባልሆነችበት ሁኔታ አንተ ግንኙነት እንኳ ብታደርግ ደስተኛ አትሆንም መልሰ የሆነ አስገድደ የምትደፍራት ነው የሚመስለን ስለዚ እንደዚያ ከሚሆን ሁለታችሁም ደስ ብሏችሁ በትዳር መካከል በሚስት መካከል የሚፈጠር መልካም ግንኙነት እንዲሆን ከተፈለገ መጀመሪያ ያሉ ነገሮች በተቻለ መጠን ይስተካከሉ ሲቀጥል ደግሞ ብዙ ጊዜ በማህበረሰባችን በዚህ ጉዳይ ግልጽ ውይይት የለም ስናሆረም ይው እኛ እንሰደዋለን ባለጌ ምናምን አሳዳጌ ይባላል አዳጊ አልበደለኝም እግዚአብሔር ይመስገን በግልጽነት ነው ያደርኩት አዎ አንደኛ ባለሙያ ነኝ የመጀመሪያ ዲግሪ ፐብሊክ ሄልት ነው ሁለተኛ ደግሞ ካውንስሊንግ ሳይኮሎጂ ነው ማስተር ሴን እየሰራ ያለው ስለዚህ መለከት ተሰጦን ሳይጨምር ማለት ተሰጦ ነት ነው ንባብም አለ ደግሞ እሱ ነው ሲቀጥል ደግሞ እንዳልኩ ግልጽ ውይይት ብልግና አይደለም በእርግጥ የምትናገረውን ኦዲየንስ ማወቅ አለብን የምትናገራቸውን ቃላት መጠንቀቅ አለብን እሱን አምናለሁ ትንሽ የኛ ማህበረሰብ ጠበቅ ያለ ስለሆነ አንደርስታንድ አረጋለሁ ከዛ ውጭ ግን ባለመናገራችን ደግሞ ዋጋ እየከፈልን ስላለን እኔ አሁን በጣም ብዙ የትዳር ጉዳዮች ነው የሚመጡት አብዛኛዎቹ ግልጽ ባለመ ይሄ ጉዳይ ብቻ ሳይሆን አጠቃላይ ግልጽ አለመነጋገር ደጃ ደጃዝማችነት ይቀራል ይባላል ስለዚህ ባለመናገር ውስጥ ብዙ ዋጋ እየተከፈለ ነው ኢቨን ሚስቶች አሁንም ስለ ጉዳይ ከባላቸው ጋር መናገር ያሳቅቃቸዋል ትቶኛል ከማለት ውጭ አዎ እንዴ ኢቨን ፍርድ ቤት ራሱ ያስቤዛ ከለከለኝ እንትን አለ ነው እንጂ ዋናው ኮዝኮ አይነገርም ብዙ ጊዜ ያሳፍራላ እንደ ነውር ተደርጎ ነው የሚቆጠረው ባልየውም ደግሞ ኢቨን እንደው ትንሽ አክቲቭ ብትሆንበት አንቺ ብዙ ሰው ታቂያለሽ እንዴ ከኔ በፊት ዱርዬ ነሽ እንዴ አለሌ ነሽ ብዙ አይነት ቋንቋ ይለጠፍባታል ስለዚህ ሴቷ በተቻላት መጠን ምንም እንደማታቅ ብታውቅ እንኳ ገብቷል ምክንያቱም ወንዱ ችግር የለም እዚህ ምዛንቢል በቃ እሱ ብዙ አይቶ በቃ እሷ ጋር ነው የተረጋገው በቃ ማየቱም ራሱ አንዳንዱ የውሸቱን እንኳ ሊያበዛ ይችላል ግንኙነት የነበራቸውን ሴቶች ምክንያቱም ወንድ እንደው በተለምዶ ያየ ነው ምናም ከተባለ እንደ ጥሩ ነገር ነው የሚሳለው ሴት ግን አንድ ሌላ እንኳ ከዚህ ቀደም ጓደኛ ቢኖራት በተቻላት መጠን የለኝም አይነት እንድትል ነው ምክንያቱም ሰብሰብ ያለች የተቆጠበች ተብሎም እስማም አለው ግን ያው ለሁለቱም ቢሆን መልካም ነበረ ገብቷላ መጫዋነቱን መሰብሰቡም ከተባለ ለወንዱም ለሴቱም ቢሆን እና ብልግና የተባለ እንደሞሆን ያደግ ነው ብልግና መቼ ነው ከጋብቻ በፊት በሚፈጠር ነው በጋብቻ ውስጥ ሲሆን መቼ ነው ከምን አይነት ሰው ጋር ነው ትዳር መመስረት ግንኙነት መፈጸም ያለብን በምን አይነት ወቅት ምናም የሚለው አይነገርም አጠቃላይ ፊልም ስና ራሱ ጻን የብልግና ነገር ይቀየራል ስለዚህ የምታድገው ራሱ ማይንድ ላይ ፕሮግራም ይደረጋል ብልግና ስለዚህ ከባል ዋጋ ነገር አይቀርም እኔ ስላጋጠመኝ ነው ኢብን ከባህላቸው ጋር የሚያረጉትን እንትን የሚሳቀቁ ልጆቹ ተብሎ ነው በጣም ይሳቀቃሉ ምናምን እና እሱ እሱ ከሚሆን ደግሞ ግልጽነት በግልጽ መነጋገር ቢለመድ ብዙ አሁን ይቀረናል ግን ከባል ለሚስት ከባሏ ውጪ ማን የቀረበ ሰው አላት እርቃኗን ያያት አስተሳሰቧንም ገሏንም ተሯክቶ ያየው እሱ ነው ለባልም ከሚስት ውጪ ማን አለ ስለዚህ ሁሉን ነገር ቢነጋገሩ በመነጋገር ውስጥ ብዙ መፍትሄ ይመጣል ብዬ አስባለሁ በዋነኝነት የአእምሮ ስራ ስለሆነ ተነጋገሩ በተቻለ መጠን ሪል ሁኑ ሀሳባችሁን አትደብቁ ምንም ማለት አይደለም ትዳርን ማዳን ነው በነገራችን ላይ አሁን አንዳንድ ሰው የሚያስበው ምንድን ነው ያን ያህል እንደው ቢቀርስ ነገር ምናምን ይላል ና በተለይ ልጆች ከመጡ በኋላ ፕራዮሪቲ የሚሆኑት ልጆች ናቸው ይረሳል ጉዳዩ በዛ መሀል ክፍተት ይፈጠራል ክፍተት ከተፈጠረ ደግሞ የቤቱ መሰረትም ቀስ በቀስ ልጆችም ይጓዳሉ መጨረሻ እንደሆን እነሱ ናቸው በዋነኝነት ቪክትም ፍቅር ይበልጣል ማከርና የቤተሰብ የፍቅር ጉዳዮችን የት ነው የሚሰራው የት ያገኙሽ በተለየ ደግሞ እኔ ራሴ አሁን ይሄ ኢንተርቪው ነው የሆነ ቀን ግን መጣለሁ በደምብ ቁጭ ብዬ መከራለሁ እና የት ነው እኔም እንድመጣ አድራሻሽኝ በዛውም ደግሞ በተለየ ደግሞ በጣም ጉዳዮች መመረጥ ያለባቸው እንደዚህ ዚህ አይነት ጉዳዮች ካላችሁ አትፈሩ ኑ ግድ የለም የምትያቸውም ካሉ መርጠሽ ነገር መገናኛ ነው የኔ ቢሮ መገናኛ ግሬ ሲቲ ሞል ሲቲ ሞል ማለት ከዘፍመሽ ወረድ ብሎ የሾላ ትራፊክ ላይትን ሳይሻገር ነው ሶስተኛ ፎቅ ቢሮ ቁጥር ቲ 22ቲ ፍቅር ይበልጣል ካንስሊንግ ኦፊስ የሚል አለ የማማከር አገልግሎት ነው ስነ ልቦና ጉዳዮችን ነው በዋነኝነት ግን የፍቅር ግንኙነት እና ትዳር ላይ ነው ፎከስ ማድረገው ስለዚህ እኔ እንደኔ እንደኔ እንደውም እጮኝነት ላይ ያሉ ወይም እጮኛ ለመያዝ እየተንደረደሩ ያሉ ለማግባት የወሰኑ ወይም ያገቡ አግብተው ደግሞ በትዳራቸው የተለያየ አይነት ጉዳይ ያጋጠማቸው ሰዎች ቢቻል ከአጋራቸው ጋር ካልሆነ ደግሞ ራሳቸውን መጥተው አገልግሎቱን ቢያገኙ መልካም ነው ምክንያቱም ለነፍስ አባትም ራሱ ነፍስ አባት ያስፈልጋቸዋል አደለ ለዶክተርም ሌላ ዶክተር ያስፈልገዋል እኔ ራሱ ለአማካሪ አማካሪ አለኝ የእውነት ነው የምል እያንዳንዳችን ይሄ ስለ ደከምክ ምናምን አደለ የምታማክረው ግን የተለየ ፐርስፔክቲቭ አንተ ያላየውን አንግል ባለሙያ ላይ ስለሚችል ቢለመድ መልካም ነው ብዬ አስባለሁ የምክር አገልግሎት መቀበል በጣም ጥሩ በጣም ነው ይሄን የሽፍልት ፍልጥ ማሰሪያው ልጥ ይባላል አደና እውነት ነ ፍልጡን ደረደር ነው ልጡን ጣል ላርግ ካልሽ ፍቅር ያው እንግዲህ አንዳንዴ ከወሬ ብዛት መሳት ሊኖር ይችላል ስለዚህ እንደው እንደ የተሳሳት ነው ነገር ካለ እነሱ አንደርስታንድ አርገው ምክንያቱም ስትናገር አንዳንዴ የተወሰንች የቃላት ግድፈት እንኳ ካለ ኦዲየንሱ ይረዳል ዋናው ነገር ሆል ኮንሰፕት ምንድነው የተነጋገር ነው የሚለውን ነው በቅንነት እንዳዳመጡን ተስፋ አደርጋለሁ ሌላ አንተ ደግሞ ደሞ ነገር አለ በጀመራ በስራ በጣም ቻናል ሂት እንዳያረግ መኝልሃለሁ በጣም ብዙ ሺ ሰብስክራይበር ምን በሚሊየን እንዲደርስልህ በጥቅቅ ጊዜ ውስጥ አይ ኖ በፊትም በጣም ብዙ ሰው ያቃል ብዙ ሰው ይከተልህ ነበር ተክሌ ስትናገር ካሪዝማቲክ ነ የራስ የሆነ ቀለም አለ ስለዚህ ትልቅ ቦታ እንደሚደርስ ምንም ጥርጥር የለኝም ሶ ቻናሉ እንዲያድግል አንተም ደግሞ በስራ በጣም እንድትሰፋ ከዚህም ባለፈ ደግሞ በጣም ሁነኛ ሰው የህይወት አጋር ከነ ማንነት ሁሉንም ነገር የምትቀበል የምታሳርፍ እና ለእድገት ደግሞ ለጌጥ የምትሆን ገልብጣ አንተ ለጌጥ ትወዳለ ምትል ማለት ነው አንተ በጣም አጋር በቃ ቀኝ እጅ ሆነች በህልም በመንገድ በጉዞ ቀኝ ግር ቢሆን ይሻለኛል ለኔ ይሻላል እሺ ቀኝ እጅም ቀኝ ግር ማርግልላለሁ ማርግል ቀኝ ይሁን ደስ አጋር ይስጥ አሜን አጋር ካገኘ በቃ በጣም በብዙ ነገር አሁን ከምትሄድበት በሶስት እጥፍ ስለሚያፈጥነ እንደዚህ አይነት ምናልባት የሚቀጥለው አመት ስመጣ ሰርጉን ለመብላት ጓጉተሻል እሺ ምኞት እሺ በጣም አመሰግንሻለሁ ፍቅር በጣም አክባሪሽ ነኝ በጣም አርናቂሽም ነኝ በስራ አጋጣሚ እኔ ተመልካችሽ ነበርኩ በፊት በምስተሪያቸው ቪዲዮችሽ በጣም ይገርሙኛል ግልጽነትሽ ደግሞ ግልጽነት ዝም ብሎ ግልጽነት ሳይሆን ሀሳብ አለው እና ይሄ ሲሆን ደግሞ የተሳካ ሲሆን የሆነ ቦታ ላይ አይረሳም ይለውጣል የሆነ ሰው ጋር ሂዶ ቁጭ ላል ግልጽነት ከነ ማለት ነው ያኔ ያይችሽ እንደዚህ ውሃ መሀል ደግሞ በስራ አጋጣሚ ተገናኘን የኔታ ላይ ጊዜ ፈቅዶ ደግሞ እግረኛው ሚዲያ ላይ ተገናኘን ለሁሉ ጊዜሽ በጣም ነው ማመሰግንሽ ፍቅር በተለየ ደግሞ በስራ ሺ የሰመረ ይሁንልሽ እኔም ልመርቅሽ በጣም ነው ማመሰግን ተመልካቾቻችን እግረኛው ሚዲያ ነው የተለየ ታሪክ አለ በዚህ ቢተላለፍ ወይ ደግሞ እናንተም ልትረዱበት ስለምትችሉ ከስር ባለው ስልክ በቴሌግራም በዋትሳፕ ወይም በቀጥታ ስልክም ደውሉልን 0946775 ላይ እኔነኝ የማነሳው ሀለው የምለው ተክለ ሃይማኖት አዳነ ነበር